የኤርትራ 32ተኛ ነፃነት በዓል ዘንድሮ ይከበራል የጀግናው ፌት አብሮነት ማዕረግ የቆመ በሚል መሪ ቃል በመጪው ሳምንት ሰፊ የባህል ፕሮግራም የጎዳና ላይ እና የተለያዩ ትርዒቶች በዋና ከተማ አስመራና በመላው አገሪቱ ተዘጋጅቷል ሰላም ጤና ይስጥልኝ እንደምን አድራችኋል የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች የዕለተ ማክሰኞ የረፋድ ዜናዎችን ይዘን ቀርበናል አብራችሁ እንድትቆዩ በአክብሮት እንጋብዛለን ሰናይ ቆይታ ላይክ ሰብስክራይብ ሼር ማድረግ እንዳይዘነጋ ከሱዳኑ ግጭት የሸሹ 27 የሶማሊያ ዜጎች ባለፈው ቅዳሜ በመተማ በኩል ወደ ኢትዮጵያ መግባታቸውን የሶማሌ ዜና ምንጮች ዘግበዋል ድንበር አቋርጠው ኢትዮጵያ ከገቡት መካከል የቀድሞ የቢቢሲ ዘጋቢ አብዲ ሰላም ሄረሪ እንደሚገኝበት ዘገባዎች አመልክተዋል ሶማሊያኑ ወደ መተማ የገቡት ከካርቱም በገዳሪፍ በኩል ወደ ጠረፋማዋ ጋላባት በአውቶቡስ በመጓዝ እንደሆነ ዘገባው አመልክተዋል ከሱዳኑ ውጊያ ለሚሸሹ የውጭ አገር ዜጎች ወደ ሰሜን ኢትዮጵያና ኤርትራ የሚወስደው መስመር እስካሁን ደህንነቱ አስተማማኝ እንደሆነም ይነገራል ከእርቁ ምን ይጠበቃል በፌዴራል መንግስትና በህወሀት መካከል በፕሪቶሪያ የተደረገውን ስምምነት ተከትሎም ጦርነት ይብቃ በሚል የተደረገው የእርቅ ዝግጅት የተለያዩ አስተያየቶችን እያስተናገደ ነው ዝም ብለን ስናስበው እርቅ ደስ የሚል ነገር ነው ነገር ግን መሟላት ያለባቸው ጉዳዮች መሟላት አለባቸው ለምሳሌ በሀገራችን የወንጀል ብናይ እንዲሁ ሽምግልና ሂደትንም ብናስተውል በዳይ ተበዳይን ሙሉ በሙሉ ክሶ ይቅርታ ይጠይቃል ይህ ማለት ያልተካሰሰው ይቅርታ ቢያደርግም ሙሉ በሙሉ ይቅርታ አድርጓል ብሎ ከማሰብ ይልቅ ያ ሰው ይቅርታ ያደረገው በተለያየ ጫና ነው ተብሎ ይገመታል በወንጀል ችሎትም ተከሳሽ ጥፋተኛ ከተባለ በኋላም የሚቀርበው የጥፋት ማቅለያ አንዱ የግል ተበዳይን የካሰ መሆኑንና ከግል ተበዳይ ጋር የይቅርታ መባባል ሂደት በሚገባ መደረጉን የሚያሳይ ማስረጃ ነው አሁን የሁለቱ ታራቂ ኃይሎችን ሁኔታ ስናይ ሁለቱ አካሎች በመሪዎቻቸው አማካኝነት ይቅርታ መባባላቸው ጥሩ ሆኖ ሳለ ግን ያለፈው ጦርነት በግልም በቡድንም ያደረሰው ጠባሳዎች እንዴት ይታያሉ የሚለው ነገር መታሰብ አለበት የጦርነት ገፈት ቀማሾች ውስጥ የትግራይ የአማራ የአፋር ክልሎች ህዝቦች ዋነኞቹ ናቸው በእነዚህ ህዝቦች ውስጥ ብዙ ንብረት ከወደመባቸው አንስቶ አካላቸው የጎደለም የተደፈሩ ላልተፈቀደ እርግዝና ተዳርገው በህብረተሰቡ ከጠላት ወትለደ ልጅ ተብለው የተገፉ እናትና ልጅ ወዘተ በርካታ ናቸው በዓለም አቀፍ ህግም ቢሆን ከጦርነት በኋላ የሚወርድ እርቅ መሟላት የሚገባቸው ነገሮች ውስጥ ፖለቲካ የትኩሳትን ማብረድ ፕሪቶሪያ እንደተደረገው እርቅ ማለት ነው ቀዳሚው የእሳት ማጥፋት እርምጃ ቢሆንም ነገር ግን ነገሮች ወደነበሩበት ሁኔታ እንዲመለሱ ማድረግና የተጎዱ ወገኖች በተቻለ መጠን የሚካሱበት ሁኔታም መፍጠር ዋነኛው ነገር ነው የፌዴራል መንግስቱም ሆነ የትግራይ ኃይሎች ይህንን ሙሉ በሙሉ ማድረግ ባይቻል እንኳም ቢያንስ ተጎጆችን በጋራ መጎብኘትና ህመማቸውን መጋራት አስፈላጊ መሆኑን ዓለም አቀፍ አካሄዶች ይመክራሉ ብሩክ ደረጄ የሕግ አማካሪና ጠበቃ ካሰፈረው ጽሑፍ ላይ ለእናንተ እንደዚህ አቀረብ ነው በሕዝቦች መካከል ያለውን አብሮነት በማጠናከር ለሰላም ስምምነቱ መጽናት በቁርጠኝነት እንሰራለን የአማራና የአፋር ክልሎች ርዕሳነ መስተዳድሮች በህዝቦች መካከል ያለውን አብሮነት በማጠናከር ለሰላም ስምምነቱ መጽናት በቁርጠኝነት እንሰራለን ሲሉ የአፋርና የአማራ ክልሎች ርዕሳነ መስተዳድሮች ገለጹ የፕሪቶሪያው የሰላም ስምምነትን ተከትሎ በሂደቱ አስተዋጽኦ ላደረጉ አካላት ጦርነት ይብቃ ሰላምንና ጽና በሚል መሬ ሐሳብ የእውቅናና ምስጋና መርሃ ግብር በአዲስ አበባ ተከናውናል በዚህ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለስምምነቱ አስተዋጽኦ ላደረጉ አካላት እውቅና ሰጥቷል ጠቅላይ ሚኒስትሩ በዚህ ወቅት በቀጣዩ የሰላም ስምምነት ህዝብ ለህዝብ ትስስር ማጽናት እንደሚገባ ገንዝበው ይህን እውን ለማድረግ ደግሞ በብልጽግና ፓርቲ ምክትል ፕሬዚዳንት የሚመራና የሁሉንም ክልሎች ርዕሳነ መስተዳድሮች ያካተተ ቡድን በተያዘው ሳምንት ወደ መቀሌ እንደሚያቀና ተናግረዋል በመርሃ ግብሩ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቅ ከፋለና የአፋር ክልል ርዕሰ መስተዳድር አወል አርባ በቀጣይ የሰላም ስምምነቱን ይበልጥ ለማጽናት በቁርጠኝነት እንደሚሰሩ ነው የገለጹት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል አልከፋለም ጦርነቱ ኢትዮጵያን በብዙ ዋጋ እንዳስከፈላት ነው ያብራሩት ልዩነቶችን በግጭት እና በጦርነት ከመፍታት ይልቅ በመነጋገር በጋራም በውይይት እንዲሁም በንግግር ለመፍታት የሚደረጉ ሙከራዎች ውጥ የጋራ ጥፋት መሆኑን ጠቅሰው ከዚህ አኳያም የሰላም ስምምነቱ እንዲጸናም ሁሉም ዜጋ በባለቤትነት ሊሰራ እንደሚገባ ተናግረዋል ከዚህ በኋላ የሚያስፈልገው በኢትዮጵያ አንድነት ስር የዜጎችን ወንድማማችነት ትስስር ማጠናከር ነው ብለዋል የአማራና የትግራይ ህዝብ ለዘመናት አብሮ የኖረ በባህል እንዲሁም በኢኮኖሚ የተሳሰረ መሆኑን የጠቀሱት ርዕሰ መስተዳድሩ ዶክተር ይልቃል በቀጣይ ይህንን አብሮነት ይበልጥ ለማጠናከር እንሰራልን ነው ያሉት የሚያጋጥሙ ልዩነቶችንም በውይይት በመነጋገር ብቻ ለመፍታት እንደሚሰሩ እንዲሁ የአፋር ክልል ርዕሰ መስተዳድር አወል አርባ በበኩላቸው በኢትዮጵያውያን መካከል ያለው አብሮነት ጠንካራ ነው ይህንን ማስቀጠል ደግሞ የሁላችንም ኃላፊትነት ነው ብለዋል ሰላም ኢትዮጵያውያንን በማስተሳሰር የተሻለ ነገርን በጋራ እንዲገነቡ የሚያስችል ቁልፍ መሳሪያ መሆኑንም ጨምረው ገልጸዋል ከዚህ አኳያ የሰላም ስምምነቱ ይዞት የመጣውን ብሩህ ተስፋውን ለማድረግ በቁርጠኝነት መስራት አለብን ያሉት ሁሉም ዜጋ ጦርነቱ በኢትዮጵያ ላይ ካስከተለብን ጉዳት በሚገባ በመማር ጦርነት ይብቃ ማለት እንዳለበትም ርዕሳነ መስተዳድሮቹ ተናግረዋል በቀጣይ በጦርነቱ የባከኑ ጊዜያትን በልማት ለማካካስ በጋራ መነሳት እንደሚገባም ጠቅሰው በህዝቦች መካከል ያለውን አብሮነት በማጠናከር በሰላም ስምምነቱ መጽናት በቁርጠኝነት እንደሚሰሩም ርዕሳነ መስተዳድሮቹ ማረጋገጣቸውን ይዚያ ዘግበዋል መንግስት መንግሥት ኦነግሸን ሸንያል የሚጠራውን የኦሮሞ ነፃነት ሰራዊት አዛዥ መሮ ድሪባ የታጠቁ ቡድኑን ከፌዴራል መንግስት ጋር የሚያደራድር ሦስተኛ ኃይል መኖሩን ለቢቢሲ በሰጡት ቃለ ምልልስ አረጋግጠዋል መሮ አደራዳሪዎቹ እነማን እንደሆኑ በስም ከመጥቀስ ተቆጥበዋል መሮ ድሪባ ታጣቂ ቡድኑን ወክለው ከመንግሥት ጋር የሚደራደሩ የልዑክ ቡድን አባላት ወደ ታንዛኒያ ጉዞ እያደረጉ ስለመሆኑም አሳውቀዋል መሮ ድሪባም ይህን ንግግር በታንዛኒያዋ ራስ ገዝ ግዛት በሆነችው ዛንዚባር ደሴት ላይ እንደሚከናወን ገልጸዋል የጥይት ድምፅ ሳይሰማ የኦሮሞ ህዝብ ጥያቄ መልስ የሚያገኝ ከሆነ በራችን ሁሌም ክፍት ነው ሲሉ ተናግረዋል ምሮ በቅርቡ ኦሮሞ ነፃነት ሰራዊትና መንግስት ሶስተኛ ወገን ባለበት በኬንያ ለመነጋገር ቀጥሮ ይዘው የታጣቂ ቡድኑ ተወካዮች በቦታው ቢገኙም የመንግስት ተወካዮች ግን ሳይገኙ ቀርተዋል በሌሎች ሀገራት ግብዣ በኬንያ ለመገናኘት ቀጠሮ ነበረ ነገር ግን መንግስት ሳይገኝ ቀረም ያሉት መሮ። በአሁኑ ድርድር ስኬት ላይ ጥርጣሬዎች ቢኖረንም የንግግር ሂደቱ ሰላም ሊያመጣ ይችላል የሚል ተስፋለን ሲሉ ተናግረዋል ንግግር መጀመሩ ጥሩ ነው መነጋገርና መፍታት ያለብን ብዙ ነገሮች ስላሉ ጉዳዩ በአንድ ጊዜ የሚጠናቀቅ አይሆንም ሲሉ አክለዋል ከዚህ ድርድር ጋር በተያያዘ ቢቢሲ የኢትዮጵያ መንግስት ከታጣቂ ቡድኑ ጋር በሚደረገው ንግግር የስዊድን የኖርዌ የኬንያም የአውሮፓ ህብረትና የአሜሪካ ዲፕሎማቶች እንደሚገኙ ሁለት ስማቸው እንዲገለጽ ያልፈለጉ ምንጮች ነግረውኛል ሲል ዘግቧል አረብ ኤሚሬትስ ዜጎቿን ከሱዳን ያስወጣችላት ሳውዲ አረቢያን አመሰገነች አረብ ኤሚሬትስ ዜጎቿን ግጭት ከተቀሰቀሰባት ሱዳን እንዲወጡ በማድረጓ ለተጫወተችው ሚና አመስግናለች በሱዳን ብሔራዊ ጦርና በጀነራል ሐሜቴ በሚመራው ጦር መካከል የተፈጠረው ግጭት የውጭ ሀገር ዜጎች ከፍተኛ ችግር ውስጥ ከቷቸዋል እስካሁን የተወሰኑ ሀገራት በሱዳን ያሉ ዲፕሎማቶቻቸውንና ዜጎቻቸውን ማስወጣት የቻሉ ሲሆን በርካታ ሀገራት ዜጎቻቸውን ለማስወጣት ጥድፊያ ላይ ናቸው ከተጀመረ አንድ ሳምንት ያለፈው ጦርነት አሁንም እንደቀጠለ ይገኛል ደቡብ ሱዳን የሱዳንን ግጭት የሸሹ 1 ሺህ የሚሆኑ ስደተኞችን መቀበሏን አስታወቀች ስደተኞቹ ቅዳሜና ሁድ ደቡብ ሱዳን መግባታቸውን ያሳወቀው የሀገሪቱ መንግሥት በቀጣዮቹ ቀናት ቁጥሩ ከፍ እንደሚል ገልጿል ከደቡብ ሱዳን ባሻገር የደቡብ ሱዳን ኤርትራ ኬንያና ኡጋንዳ ዜግነት ያላቸው ሰዎች ደቡብ ሱዳን መግባታቸውን ሮይተርስ ዘግበዋል ሱዳን ሺህ የደቡብ ሱዳን ስደተኞችን የምታስተናግድ ሲሆን በፈረንጆቹ 2011 ከካርቱም ተነጠላም ሀገርነቷን ማወጇ ይታወሳል የቀድሞ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ሆስፒታል ገብተዋል የሱዳን የደህንነት ምንጮች ለአልአይን አማርኛ እንደገለጹት አልበሽር በአሁኑ ወቅት ሕክምናቸውን እየተከታተሉ ነው አልበሽር ታስሮበት የነበረው እስር ቤት ተሰብሮ እስረኞች አምልጠዋል መባሉን ተከተሎም የቀድሞ ፕሬዝዳንት የት እንዳሉ አይታወቅም የሚሉ ዘገባዎች ሲወጡ ቆይተዋል ይሁን እንጂ ኦማር ሐሰን አልበሽር የጤና ክል ገጥሟቸው በኦም ዱርማን ከተማ ሆስፒታል ውስጥ እንደሚገኙ ነው የተገለጸው በኮበር ማረቢያ ቤትም ታራሚዎች ከምግብና ውሃ አቅርቦት ጋር በተያዘ ትላንት ነውጥ ሲፈጠር አልበሽር በዚያ አልነበሩም ተብሏል ሱዳንን ለ30 ዓመታት የመሩት አልበሽር በ2019 ዓ ም አሁን ላይ ጎራ ለይተው በሚፋለሙበት ጀነራሎች ከስልጣን መነሳታቸው ይታወቃል